እናታችሁ ሌላ ዋላ ግብታት ስመጣ ምን ይስማችኋል? አሳ ኖሪን ከጎኔ የለኝ ማቅሙብ ተጪም ከጪ ኋላ እንዳይቆጭ ኋላ እንዳይቆጭ ሰላም እንዴት ናችሁ? ደህና ናችሁ? ዛሬ እንደተለመደው የመልስ ቀናችን ነው። ማሚና ሶት ሰናታል እና ስካውን ድረስ 12 ጥያቄዎች ምናምን አሉ። ሌላ ጥያቄ ካላችሁ ደግሞ በኢንስታግራም መላክ ትችላላችሁ። ስለዚህ 12 ጥያቄዎችን መልሳችኋለሁ ማለት ነው። አው እና ደግሞ 12 ጥያቄ ስንል ከተላኩት ውስጥ መርጠን ምን መልሳቸው ጥያቄዎች ናቸውና ያልተመለሱላችሁ ወይ የዘለልናቸው ካሉ መላክ እንዳትረሱ። የመጀመሪያው ጥያቄ ይህ ፕሮግራም በቲቪ ላይ ቢታይ ጥሩ አይመስልሽም ወይ? ለማሚ እንዴ ያው በቲቪ ላይ እኛም ያሰብንበት ነበር ግን እስቲ ሞክራለን። ከተሻለ ሪያሊቲ ሾው በቲቪ ላይ ያልተለመደ አው እዚህ ጋር መክሊስ ባለፈው የጠየቁሽ ጥያቄ ነበርና አልመለሽልኝም ይላል። ድጋሚ ጠይቅ። አው ምን እንደጠየከኝ አላውቅም። ድጋሚ ላከውና እንመልስልሃለን። እስቲ ልትገቡበት ነው ድሪ? በልጅነታችሁ የነበራችሁ ጸባይ? አው እሱ ነገር አልገባኝም። ምሳሌንች በልጅነትሽ ምን ተንተሽ? በጣም ከከኔን ከሚያክሉ ሰዎች ጋር ተደባደብ ነበር። እንደዚህ ስስ አይደለችም። እኔም ድሮ በጣም ዱቢስ ተነበርኩ። ግን ስወለድ በጣም ወፍራም ስለነበርኩ በቃ አላ መራመድ ድረስ ይቻልኩት በሁለት አመቴ ከስድስት ነው። እሱ ራሱ ይመራል ጀምሮ በዘጠኝ በጣም ቆይቶ ነበር ድራይት መራመድ ይጀምራል። በጣም ወፍራም ነበርኩ ራሴ ናቸው። እኔ ራሱ እንደዚህ ያነሳችሁ አጥራ ምን ያለ አልቀሰ ስታገቢው ግሬት ስለያለሽ ነው ግን ሳይቀር ካሳም እግሯን አለ ሁሉ ደስ ነው ግን እኔ አላቀውም ማለት ጸባይ እናቃለ ተጋው እንዴ አዲስ ነው ገባ አንያ ምን እንደም ታውቀው ጸባዩ ጸባዩን ነው ጥሩ አውቀህ ነው አንተ መታገው እኔ ደግሞ ኮድርኩ ምን አይጻወሽ ሁሉ ሁሉ ምን አንዴ ጻወይ ነው ጻወይ ዳጣይ ቆንጆ ጻወኛ ዕቀት ያላት እኔ ሞዱ
አንድሮሜዳን ያነበበች? አዎ ጨረሰች። ለገና ስለታ አንድሮሜዳን አንብበሽ? ቅድዶ ፍሬንድ ፍሬንድ ሳይደሻ ቃላዩ። እናው አታስብ። እናታችሁ ሌላ ዋላ ግብታ ትመጣ ምን ይሰማችኋል? አራት ዋላ ያታረ እንዴ ምንድነው? አራት ዋላ ምን ያስፈልጋል? አይሆንም አይሆንም ጻማታገው ሲጀምር አይንም ያፍቃል ሲጀምር ከኛ ወጪ ሄዳ እንዴት አግብ ቺቲንግ ነው ይሄ? እኛን ቺቲንግ እኛን ፈጣ መጀመር አዎ ከበለች ትፈጪ ነው ተገለች። ሌላኛው ጥያቄ ከሪያል ሾው ውስጥ ሁሉንም ነው የምታቀርቡት ወይስ ይተዋችሁን ታለ? ይሄን ባለፈው መልሰናል መሰለኝ። ብዙ ማለት ብዙ እንተዋለን ግዳችን ደስ ማይለን ሆነ በድምጽ ብልጫ ነው ብዙ ጊዜ የሚሆነው ሁሌ ማሚ እንደተሸነፈች ነው ይሄ ነገር አይለቀቅም ይስባል አራቶች ነው አምስት ወር አቀ ፍቅርን ግለጹት ይላል ፍቅርን ግለጹት ኔ ፍቅርን እንድግለጻው እሺ አለ ለኔ ፍቅር ምንድነው perfection አረድ ያኛው ሰው ምንም ጥፋት አይታይክም እውነት ሆነ ፍቅር perfect ነው በቃ ምንም ቢያጠፋ የፈለገውስ ቢገባ ምንም ቢያረክ ያ ሰው perfect ነው ያን true love ትክክለኛ ፍቅር ማለት ነው ምንም አይስተታ አይታይክ I don't know like ለኔ ፍቅር ከራስ ደስታ በላይ የሌላውን ደስታ ማስቀደም ነው ፍቅር ማለት። በቃ የምትወዱ ሰው ሲደሰት ውስጣችሁ የሚደሰት ከሆነ በቃ ያ ፍቅር ነው ለኔ። እና ደግሞ ቅዱስ እንዳለው ፍቅር ማለት እስከ ሁሉም ነገር አለ መጥፎም ነገር ጥሩም ነገር እስከ ሁሉም ነገር ያንን ሰው መውደድ ነው ፍቅር እንጂ የዛን ሰው ጥሩ ነገር ብቻ መውደድ ሳይሆን መጥፎን ፎልቶቹንም ስህተቱን እስከ ሁሉም ነገሩ መውደድ ነው ፍቅር መረዳት እና አንደርስታንዲንግ በጣም አስፈልጋለሁ። እኔ ደግሞ የማስበው አለ በጥሩ ጊዜ ተገኝተሽ በጥሩ ጊዜ ማትገኝ ከሆነ እንደዛ ቢሆን ፍቅር አይባልም ግን በጥሩ በመጥፎ ጊዜ የሚገኝ ሰው ከሆነ ፍቅር ያ ነው። ሞደክ ዘፋኝም ዘፈን በጣም ብዙ ነው ገና ያው ዳይስጌና ታምራ ደስታ በጣም ደስ የሚለኝ ከነሱ ደግሞ ሞዳቸው ዘፈኖች ከዳይስጌ አስችሎሽ ነው ማለት ሁሉም ደስ ይለኛል። ከታምራ ደስታም እንደዛው ግን ከዛ ሰፈር የሚለው ዘፈኑ ለብቻው ደስ ይለኛል። ሞደው ታምራ ደስታ ነው ቅዱስ እንዳለ ተምራ ደስታ ነው ከሱስ ደሞ አይከብድም እኔ ደሞ ማዶ አብድነስ ኮፈር ነው እና አጎናፈር ታደርክ በቃ አንተ ቢስ ያውልኩ አብነታ አጎናፈር ነው ማዶ ግን ከዙ ዘፈን ውስጥ አይደለም ወዶ እኔ ማዶ ፍቅርሽ ነው ጎዳኝ ነው እኔ ታቃላችሁ ዘሪቱ ነው ማለት ነው ዘፈን ውስጥ ዘፈን በጣም ፍቅር ስላለው በኤሌ እኔ ምንም ያስጠላ አገባክማ እኔ እንደዚህ ነው ይሄ ኮለካን ተጠቅም
አዶክተር ይሄን አብዶክት እና ደግሞ ባለፈው ኮሜንት ላይ ለቤተሰቦች የጸልይልኝ አልኩ ጸልይልካለሁ ማሚን እንደሻት ስለአንተም ተስፋ አድርጋለሁ። እሺ ሌላኛው ጥያቄ ለባቢ ነው። ባቢ ለምዶስ ሲሆን ከው ለምዶ ብዙ ጊዜ መታረክሰው ማን አገባይ ምትዘዛ ምን ይላል ፈልስ ደምስ አይደለም እንጂ ምን ይታመስልና ስመጣ ሰሰ ነው ሲነታ መስሎስ እና መልሶ ደሞ ሲባላል እንዴ እሺ እኔ አንዳንድ ነገሮች ልቤ ንስለም ያጉዝ ማለክሰው በጣም ስሜታዊ ነው ይታየኝ እዚህ ስናም ሰፈይቶ ነው ደሞ በዝምንታ አመት የጀመርኩት ከድሩን ተመዘዎች መክሊት ግጥም መጻፍ እንደጀመርሽ ነው? እንጃ ተዛለኝ እንዴት እንደጀመርኩ ግን እንደሚመስለኝ ከሆነ ብዙ ጊዜ አባቴን ግጥሞች በጣም አነባቸዋለሁና ባነበብኩኝ ቁጥር ልቤ ይነካል። በጣም በጣም ፓወርፉል ነው ግጥሞቹ እና በቃ እሱን ሳነብ ይመስለኝ ወይም ከዛሬው ነው አባባ ግጥም በስማማ ተገራሚ ነው ኪስ ነው የሚያመጣቸው ማለት ሳቡ ራሱ ይረዳል። እኔ ለምሳሌ ከአባባ ግጥሞች ውስጥ እንጃ ብዙ አሉ ግን ያው ሞዶ ከሁሉም ግጥሞች ሞዶ ግጥም ትረቴ አንድ ለናቷ እንደውስ እሱ ሰምቼ አንድ ለአባቱ ቢ ጽፌለት ነበር ለሱ ግጥም ሰጥቻለሁ አሁን ይለ መነካሽ ይቀርብስ ግጥም ይመከራል የሙዚቃ ነው እሱ የትረቴ ቢሎ ግጥም አጀማመሩ ነው አሁን ደስ ይለኝ ትረታዬ የልቤ ድምጽ ሙዚቃዬ ስሳት ነው እናንተ ተጨንቆልኝ አላበላሽብኝ ጥያቄ ሪያሊቲ ሾው ስትሰሩ ምን ነባ ጀመረው ብላችሁ ታውቃላችሁ ወይ? በጣም ለምሳሌ ሁልጊዜ ቤትስ ካሜራ አለ እና አንዳንድ ጊዜ ሚስጥር ለማውራት እና አብረን ሞክር ውጪ ለማውጣት ያለብንና የዛን ጊዜ በቃ ምን ነባ ጀመረው አንዳንድ ጊዜ ይሄ ደራሱ ካሜራውን ያጠፋ ነው ይቀመጣል። ኤላኒ ጥያቄ ስንተኛ ክፍል ናችሁ? ማለት በከዚህ ቢታይ ምን እናገር ነበር? ስንተኛ ክፍል ናችሁ? ስንተኛ ክፍል ነው? እኔ አራ እኔ 2 እኔ 12 ልጨርስ ነው። እኔ ወደ 9 ነኝ። እኔ ማለት ልጨርስ ነው። ማለት ስንተኛ ክፍል ነው? 7 ያክል በጣም ነው። ደም ያ ብዙ ነገር ዲስ ተቀይሯል። እኔ 11 ያክል ነው። ደም እኔ ደግሞ የሚያስጠላኝ አለ። ስንተኛ ክፍል ነኝ? የምወደው የሚያስጠላኝ ከነውልተኛ ማለት ነው። ለምንድነው ስብሰባችሁ ላይ እናታችሁ ልትጠነቃችሁ? አይገባትም። እዚህ ቅርታ መስጠይቅ ነው ሰለብ። አዎ ምክንያቱም ከዛ በኋላ እንግዲህ ቅርታ ልጠይቅም ብላ ነበር። ተስተካከለን አስተጋጀም ማለት ቅርታ ልጠይቅ እናረጋታለን። እንግዲህ አዎ ሌላኛው ሁለተኛ ስብሰባ ይወራናል። እና ወጣ ስብሰባ ግን ቅርታ መጠይቅ ነው እኛ እንከራከራለን። አዎ እንከራከራለን። ቅርታ ማሚ በባህሪዋ በጣም እንት ነች። አዎ አታምንም በቃ ግትር ወጥናት ና የዛን ጊዜ በጣም እንደውም 22 ደቂቃ ሆኖ ነው እንጂ ለረጅም ሰዓት ነበር ስብሰባችን አላምን ብለን መጨረሻ ላይ ዩዝለስ ስብሰባ ብለን አሁን ቅርታ ካስጠየቅናት እንግዲህ ይለቀቀስ ግን ላይ ቅርታ ማለት ቅርታ ቅርታ ላይ ቅርታ ሌላኛው ጥያቄ እርስ በርሳችሁ አንዳችሁ ለአንዳችሁ የምትወዱትን ባህሪ ግለጹ። ታዛዥ በጣም ታዛዥ ነው በጣም ደስ ይላል። ፍቅር ነው በጣም ነጉረኛ እናሱ አይ አይደለም ነው ሰው ታማክረኛለች ታማክረኛሽ ባህሪ ነው የተባለው ባህሪ ታማክረኛሽ ባህሪ አይደለም ማለት ነው። ዳይስ ደን ይተናገር ከቀጥታ ሲምን ምን እንደምሆን ስም ትላላ ማንተ ስከሰከሰ አው ግድ ይለ ስንቶቶ ማለት ማታ ለዚህ ከፍሬንድስ እና ከቅዱስ እጪ ራሱ ማንም ያስቀጥ ምይት ይነሱ አኔ ሷል ለማሰቅ ስማ እንደ ቅዱስ የሚያስቀኝ ይለም እንደ ቅዱስ የሚያናድደኝ ይለም
በቃ ማለት የተለያዩ ስሜቶችን ነው የሚሰጠኝ ቅርስ ማለት ያቀም ፍሬዲስ ማናጅሽ ግራስ ብቻ አዎ ማሳፍረው ክትክት አፍር አረቀ እንዴ እኔ ኮ የምንቀም ጻባል ተነበር የባዲ በቃ በፈለኩበት ሰዓት ነው ነው ለቀስ ፈልገው ነው ለምሳሌ ተኝቶ ራሱ እኔ ማተማታ ስለምፈራ ስለሰማም ደስ ልኝ እስከሰጥሶ ነው ተይለሳልኝ በርግድ ብዬ ነው እንደዚህ ማለት ልክስ ይጣገር ማለት ነው እንዳ ይሰማል አርግሞሽ እንኳን እኔ ጧት ጧት ላበላቸው ባይሆን ሰረክ ወዴት ነው ትይዘው ቆይ እኩሽ ደስም ይጻባይ አላ የሆነ ጥሩ ነገር ሲደረግ በቃ ግድል በቃ ሁሉ ነገር ነው የሚመለስ ማለት ጥሩ ነገር ካረክሽለት ጥሩ ነገር ነው የሚመለስልሽ አህ ጻባይ ደስ ይላል የሚያስጠላኝ ጻባይ ደግሞ ቢሆን ጥሩ ነገር ካረክሽለት ደስ ይላል ጨርሰናል። ጨርሰናል እናመሰግናለን በሚቀጥለው ሪያሊቲ ሾዎችን ወይም ደግሞ እንደዚህ የምትጠይቁን ጥያቄ ካለ በኢንስታግራማችን ጠይቁን እንመልሳለን። ስታማሙ ልግቡና ጠይቁ ምንድነው ሊንክ ላይ ያለላችሁ? ይሄዱ ያ ሊንክ ላይ ያለላችሁ እንትም የሪያሊቲ ሾው ለብቻው አዲስ ኢንስታግራም ከፍተናል ያሱ ሊንክ ያለላችሁ እዛ ላይ ግቡና በፈለጋችሁት በኮሜንት ሊንክ ይችላል ፈለጋችሁት መጠይቁን መለስላችሁ ኢንስታግራም ላይ ሪያሊቲ ሾው የሚል ሪያሊቲ ሾው 2020 የሚል ከፍተናል አዲስ ኢንስታግራም አካውንት ከፍተናል እዛ ገብታችሁ ፎሎ አድርጉና ጥያቄዎቻችሁን እዛ መቀጥ ትችላላችሁ ከስርም ኮሜንት ላይ ገብታችሁ ጥያቄዎቻችሁን አቅርቡ ትንሽ ነው ጥያቄው ምንድነው አንተም ብትገባና ብታረክ ምን ይችላል ይችላል ከባስቲ አሁን ልያየን አልገባም ይያየን ገና ሌላው ደግሞ የበዓል ፕሮግራም አለ ለመስቀል የሰራነው ሃይዴ ሪዞርት ውስጥ በዚህ ሳምንት ይቀርባል እና ጠብቁ ለማንኛውም እናመሰግናለን እንወዳችኋለን ቻው ቻው